አለይኩም ወራህመቱላሂ ወበረካቱ። ይህ ግጥም የሚያጠነጥነው በሁለት ሰሃቦች አስገራሚ ስራና ታሪክ ላይ ነው። ያንዱ ሰሃባ ሚስቱም ተካታለች ምን እንዳለችው ጭምር ማለት ነው። ያው የግጥሙ ርዕስ እናንተ ትመርጡለታላችሁ። ቀጥታውን ወደ ግጥሙ። መስጂድ የገነባ የወፍ ቤት ቢያክል በጀነት ደጃፎች ቤቱ ያምርለታል። ስለዚህ ወንድሜ መሞትህ ለማይቀር በቻልከው ባቅምህ ዛሬውን አሻገር። ሀብትህ ከልጆችህ ቢያምሩህ በምድር በአግባቡ ካልዋሉ በብልሆች ሰፈር ነገ ይቆጭሃል የለውም ድርድር። ስምህ ዛሬ ላከው ቤቱም ይሰራልህ እኔስ ማስታወስ ነው ጌታችን ያግራልህ። በሶሃቦች ጊዜ በተቡክ ዘመቻ መጓጓዣ አጥሮ የጉዞ መክፈቻ ለመግታት ለማስቆም የሙሽሪኮች ዛቻ ቦታው ጋር ለመድረስ አጠንክሮ ጡንቻ ሶሃብዩ ዑስማን ያልመጣለት አቻ ሁኔታው አስቦ የዱንያው ዳርቻ 1000 ግመሎች ያው ከኮርቻ ከነ ሙሉ ስንቁ ከጉዞ ማንገቻ ከ1000 ድርሃም በዱንያው መባቻ ዑስማን ሁሉም ሰጠ ለተቡክ ዘመቻ። ረሱል እንዲህ አሉ በሱ በመደሰት ከዛሬ በኋላ የሰራው ቢሰራ ዑስማንን አይጎዳም በፈለገው ሥራ ብለው አወደሱት ነብዩን አኮራ። አላህ አስደሰተ አዝመራውም ዘራ ዱንያ ሳትሸውደው ሰራባት ለአኺራ። ወንድሜ ነቃበል እህቴ ማደራ መስጂድ ከተባለ በጀነቱ ስፍራ ስማችን እናጽፍ አኑረን አሻራ። አስገራሚው ታሪክ አንዱ የተምር ዛፍ በጀነት ውስጥ ገብቶ ሲሆንለት እጥፍ ያ አቡ ደህዳሁን ጨርሼ እንኳን ባልጽፍ ለማስታወስ ያክል ያስወግዳል ጉድፍ። ረሱል ባንድ ቦታ ሶሃቦች ተቀምጠው አንድ የቲም መጥቶ ረሱል ሆይ አላቸው እገሌ የሚባለው አንድ ተምር አለው እሱን ጠይቁልኝ የኔን አጥር ሳጥረው በሱ አንድ ተምር ጨምሬ ልጠረው። ረሱልን በማክበር መጥቶ ጠየቃቸው ይህን የነብዩን ሰውየውን ጠርተው ለዚህ ለየቲም ልጅ ተምርህን ስጠው አላህ ይሰጥሃል ተምር የተሻለው ጀነት ውስጥ ሆኖ እሱ ዘንድ ካለው ይቀየርልሃል ቢሉት መልእክተኛው ፈቃዱን አልሰጠም ቻንሱን አመለጠው። አቡ ደህዳህ ሄደ ነበረው ህሊና እንዲህ ብሎ አለው ለዛ ሰው ሄደና አንዷን ተምር ስጠኝ ማሳው ውሰድና ረሱል ለጠየቁ ልሰጠው ነውና ብሎ ተናገረው ባለው ትህትና። ሰውየው ተስማማ ምንም ሳያቅማማ አቡ ደህዳህ ሄደ ወደ ረሱላችን ብሎ ነገራቸው ሽጫለሁ ማሳይን በአንዲት ተምር ዛፍ በማሰብ ለዛ ቀን አሁን ልጁም ይውሰድ አጥር ይጠርበት እኔም ይተካልኝ ተምሬን በጀነት ብሎ ሲነግራቸው ረሱል በመደሰት ስንት የተምር ዛፎች በጀነት ውስጥ አሉት ስንት የተምር ዛፎች በጀነት ውስጥ አሉት ቃሉን በአግራሞት እየደጋገሙት በዚህ ትልቅ ኢማን ረሱል አበሰሩት። ያኔ አቡ ደህዳህ ሲሄድ ወደ ቤቱ አልሰማችም ነበር ክብርት ባለቤቱ ከማሳው ውስጥ ሆና ስትጎበኘው ምርቱ ልክ እንደደረሰ ነገራት ክስተቱ። ቶሎ ብለሽ ውጪ ተሽጧል ንብረቱ በጀነት ተምር ነው አይደለም በከንቱ ማሳው በአንድ ዛፍ ታያለሽ ውጤቱ ብሎ እየነገራት እሷም ሳታቅማማ ቅንጣት ሳትቃወም ክፉም ሳታሰማ ይሄ ነው ማትረፉ ለትልቅ ዓላማ ብላ ለቃ ወጣች ያ ኡመሃት አርማ። አላህ ተካላቸው በማያልቀው ግርማ። ደግሞ አንድ ጊዜ ሴቶች ተሰብስበው ረሱል እንዲህ አሉ ሴቶችን አስበው ሴቶች አየኋችሁ ጀሃነም ገብታችሁ ከወንዶቹ ይልቅ እዛ አየኋችሁ ሶደቃን ሰድቁ እሳቱን ፈርታችሁ። ሴቶችም ተነሱ ጀመሩ መሰደቅ እሳት ላለመግባት ከቅጣት ለመራቅ ቀለበት በዲርህም ያላቸውን በወርቅ ሶደቃን ሰድቁ ክብደቱን በማወቅ። ወንድሜ እህቴ መሞታችን ላይ ቀር እድሉን አይባክን እናጣለን ክብር። ለመስጂድ ግንባታ አንድነት እንፍጠር እኛ ብንሞትም ይኖራል በምድር በአኼራም ጀነት እንዲሁም በቀብር ቅጣት ያድነናል ንያችን ቢያምር። መንገድ ብትሰራ ውሃ ብታስቆፍር መስጂድ ብትገነባ ብትገዛለት አፈር መቼም ማይቋረጥ ብትገባም መቃብር አጅሩ ይደርስሃል በሕይወት ባትኖር። ሞኝነቱ ይብቃን ዘላለም ላንኖር ከፈን ኪስ የለውም እውነቱን ልናገር። በሉ ተነሳሱ ለአኼራው ሰፈር ሶላትና ሰላም በረሱል ላይ ይሁን ግጥሜን ልቋጨው። አሰላሙ ዓለይኩም